ተምኔው ላይ እንዳያችሁት በዚህ ቪዲዮ የምናየው እንዴት ዲጂታል አይቲ እንደምናወጣ ነው። የት እናወጣለን፣ ምን ያስፈልገናል፣ እንዴት በሁለት ቀን ውስጥ እናወጣለን እና የዲጂታል አይቲ ጥቅሞችን እናያለን ማለት ነው። እስከ መጨረሻው እዩ። ቪዲዮውን ላይክ በማድረግ ጀምሩ፣ ሌላም ጠቃሚ ቪዲዮዎች ስለምሰራ እንዲደርሳችሁ። እሺ፣ የት እናወጣለን ለሚለው የትኛውም የኢትዮ ቴሌኮም ቢሮ በመሄድ አሻራ መስጠት አለብን ማለት ነው። ከዛ ውጪ ባንኮች የሚሰራሉ፣ ንግድ ባንክ፣ አዋሽ ባንክ፣ አቢሲኒያ ባንክ እንደሚሰሩ አውቃለሁ። ባንኮች ጋር መሄድ ትችላላችሁ። ባንኮች ጋር ከሌለ ግን ኢትዮ ቴሌኮም የትኛውም ቅርንጫፍ ላይ ስለሚሰራ እዛ ሂደን ማውጣት እንችላለን ማለት ነው። ከዛ ውጪ ምን ያስፈልገናል ለሚለው የቀበሌ መታወቂያ ካለን የቀበሌ መታወቂያ፣ የባንክ ቡክ ወይም የመስሪያ ቤት መታወቂያችን ይዘን በመሄድ ማውጣት እንችላለን ማለት ነው። ሌላ ምን ጥቅም አለው ለምንለው፣ እንግዲህ አሁን እንደምታዩት ባይናንስን ቬሪፋይ ማድረግ እንችላለን ቴሌግራም ዋሌቶቻችን። ምክንያቱም አሁን ሀምስተር ኮምፓትም፣ ታፕስዋፕ፣ ሌሎች ፒክስል ላብ እና ሌሎችንም እየሰራችሁ ያላችሁ ግዴታ ቬሪፋይ ማድረግ ስላለባችሁ የቀበሌ ይህ ዲጂታል አይዲ ያስፈልጋል ማለት ነው። ወይም ደግሞ ፓስፖርት ያስፈልገናል። ፓስፖርት ከሌለን ይህ ፓስፖርትን ተክቶ ስለሚሰራ ማለት ነው። ከዛ ውጭ እንዴት በሁለት ቀን ውስጥ ፕሪንት ማድረግ እንደምችል፣ ኦንላይን ማዘዝ እንደምችል በቀጣይ ቪዲዮውን ተከታተሉ እናያለን። ጉግል ክሮማችን ከከፈትን በኋላ አይዲ ዶት ጂኦቪ ዶት ኢቲ ብለን ሰርች እናደርጋለን ማለት ነው። ከዛ ሁለተኛው ላይ ኦርደር ካርድ ፕሪንት ምትላለች፣ እሷን እነካለን። ልክ አሻራ ሰጠን እንደመጣን ማለት ነው። እዚህ ኤስኤምኤስ ይገባልናል። ከዛ እዛ ጋር ይገባልንን እናስገባለን ማለት ነው። እዚህ ጋር አሁን ፋን ምትለዋለች፣ ፋይዳ ኤልያስ ናምበር ትላለች። እሷን ከቴክስታችን ሂደን ኮፒ አርገን ፔስት ማድረግ እንችላለን ማለት ነው። ይሄ ማለት ወዲያው አሻራ ሰጠን እንደሰጠን ቴክስት ይላክልናል ሬጅስተር እንደሆን። ከዛ ፋን እና ፊን ናምበር የሚባል ይላክናል። ከዚህ ውስጥ ግን እኛ የምናስገባት ፋን ናምበር የምትለው ማለት ነው። ኦቲፒ ኦቲፒ ከዛ ወደ ስልካችን ኦቲፒ ቬሪፊኬሽን ይላካል። የእኛ መሆኑን ለማረጋገጥ ኦቲፒዋን እናስገባና ኔክስት እንላለን ማለት ነው። ከዛ እንደምታዩት እዚህ አመጣለን ማለት ነው። ሙሉ ከጀርባም ከፊትም ያለው ፕሪሚየም አመጣና ሁለት አማራጭ አለ፣ ፕሪሚየም ሰርቪስ እና ሬጉላር ሰርቪስ እንላለን። ሬጉላር ሰርቪሱ ያው እንደምታየው 343 ብር ነው የምንከፍለው። ፕሪሚየም ሰርቪስ ደግሞ በሁለት ቀን የሚደርስልን ያልኳችሁ ይሄን ነው። በፍጥነት ከፈለግን ዛሬ አዘን ልክ በሁለት ቀን ውስጥ እናስገባለን። ከታች አሁን ፖስታ ቤት እንመርጣለን ማለት ነው። የትኛው ፖስታ ቤት መቀበል የምንፈልግ ማለት ነው የሚለውን እንመርጣለን። ከዛ ፕሮሲድ እንለዋለን ማለት ነው። ከዚህም ተርምና ሰርቪስ የሚል አለ፣ እሷን አንብበን ኮንቲኒዩ እንለዋለን። እሺ፣ ከዛ ትንሽ እንጠብቃለን ማለት ነው። እሺ፣ እዚህ ጋር አሁን 300 አሁን በኖርማል ነው ያዘዙት፣ በኖርማል ሰርቪስ ነው 343 ብር ይላል። ከዛ ስልክ ቁጥሬን ያስገባል ማለት ነው። እኔ በቴሌብር ሊሆን ይችላል፣ በሲቢ ብር። እዚህ ጋር ሶስት አማራጮች አሉ። አሁን እኔ የመረጥኩኝ እዚህ ጋር ቴሌብር የሚለውን ነው ራይት ያደረኩት። ኤምፒሳም አለ፣ ብዙ አማራጮች አሉ። እኔ በቴሌብር ነው መክፈል የፈለጉ፣ ቴሌብር እንመርጣለሁ። እዚህ ጋ አሁን ሪሲፕቱን ወይም ደረሰኙን ዳውንሎድ እያደረግ ነው። ሳክሰስ ብሎኛል። ከዛ ሎዲን ሪሲፕት ይላል። ይችን ዳውንሎድ አረጋታለሁኝ። እሺ፣ ዳውንሎድ አዝዣለሁ። ይችን ይዤ ነው ፖስታ ቤት የሚሄደው ማለት ነው። አሁን እዚህ ጋር ዳውንሎድን እየጨረሰ እየከፈተልኝ ነው እንደምታዩት። ይችን ሪሲት ይዤ ያው ሙሉ ዲቴሉ አለ፣ በስንት ቀን መቼ እንደሚደርስ ምናምን።